ብስሚላህ ረህማን ረሂም። ስምንተኛውና የመጨረሻው ጥያቄ ኡስታዝ፣ ነሺዳ ክላሲካል ኖሮም አልኖሮም ዜማም ቢኖሮም ባይኖሮም እንዴት ይታያል ይላል። ባረከላሁ ፊክ። ነሺዳ በቋንቋዊ ትርጉሙ ዜማ ማለት አይደለም። ግጥምን ጮክ ብሎ ማንበብ ነሺዳ ወይም ነሺድ ተብሎ ይጠራል በአረብኛ ቋንቋ። ዜማ ኖሮም አልኖሮም አንሸደ ፉላን ሲባል ግጥምን አነበበ ማለት። ግን በዛሬ ዘመን ነሺዳ የሚለው ቃል የሚሰጠው ትርጓሜ የተለየ። ይህንን የሚላቸው አንዳንድ ጊዜ አንዳንድ ሐዲቶች ላይ ወይም የሰለፎች ንግግሮች ላይ ይህንን ቃል ስታገኙ በዛሬ ትርጓሜ መሰረት እንዳትተረጉሙት ወይም በዛሬ ይዘት መሰረት እንዳይተረጎም ብዬ ነው። ለማንኛውም ይህን ለማወቅ እንዲረዳን ስለ ዜማ አንድ ማለት የሚፈልገው ነገር አለ። ዜማ ማለት ሙዚቃዊ ስልትን የተከተለ ሊሆን ይችላል፣ ሙዚቃዊ ስልትን ያልተከተለ ሊሆን ይችላል። ለምሳሌ ቁርአንን ሲቀራ አንድ ሰው ይህ የሚቀራበት ስልት ያማረ ቢሆን እንኳን ሙዚቃዊ ስልትን የተከተለ አይደለም። ይሄ የተፈቀደ ነው። ይህ ግጥምን በማንበብ ረገድ ሰዎች የሚያንጎራጉሩት ቢሆን እንኳን ሌሎች የተከለከሉ ነገሮች አብረው ካልተቀላቀሉ መሰረት እንደሚፈቀድ ዑለማዎች ሙሉ ለሙሉ ተስማምተዋል። ዝርዝሩን እመጣበታለሁ። ይህንን አንዳንዴ ነስብ ብለው ይጠሩታል። ነስብ ማለት እንደዚህ ማንጎራጎር ነው። ተፈጥሯዊ በሆነ መልኩ ሙዚቃዊ ስልት ሳይከተል እንዲሁ ማንጎራጎር ነው። እንደዚሁም ሑዳ ብለው ይጠሩታል። በተለይ ደግሞ ሰፈር ሲጓዙ ማለት ረጅም ርቀት ሲጓዙ ከግመሎቻቸው ጋር ሲሄዱ እንዲህ እያንጎራጎሩ ግጥሞችን እየተዋወሱ ነው የሚሄዱት። ይሄ በረሱል ሰለም ጊዜ የነበረ እና በሰሓቦች ሙሉ ስምምነት የጸደቀ ስለዚህ ክርክር የለንም። ነገር ግን በአሁኑ ሰዓት ነሺዳ ተብለው የሚሰራጨው በተለይ ደግሞ ኢስላማዊ ነሺዳዎች ተብለው በተለያዩ ቋንቋዎች የሚሰራጩት ይህንን መስፈርት ያሟሉ ናቸው? አይደሉም። ሙዚቃዊ ይዘት አላቸው። የሙዚቃ መሳሪያ ባይቀላቀልባቸው እንኳን ማለት ነው። የሙዚቃ መሳሪያ የተቀላቀለባቸውን ተዋቸው። የሙዚቃ መሳሪያ ምንም ሳይኖረው ብዙ ሰዎች ተሰባስበው እንዴት አድርገው ልክ በሙዚቃ ኖታ እንደሚባለው የት ቦታ ድምጻቸው እንደሚያቀጥኑ ከፍ እንደሚሉ ከዛ በኋላ አዝማች አበጅተውለት የሚደጋገመውን እየደጋገሙ በዚህ መልኩ ይፈጽሙታል። ይሄ የተለያዩ ዑለማዎች ስለ ነስብ ቅድም ስለጠቀስኩላቸው የተፈቀደ ማንጎራገር ሲጠቅሱ እንደማይቻል አብረው የጠቀሱት ነገር ነው። የተለያዩ ዑለማዎች ሙሉ ስምምነት ወይም የዑለማዎች ሙሉ ስምምነትም በተለያዩ የዑለማዎች ኪታቦች ላይ ሰፍሯል። የተፈቀደው ይሄኛው አይነት እንጂ ይሄኛው እንዳይመስላችሁ ብለው ማለት ነው። ማንኛውም ሰው ሙዚቃዊ ስልት ያለውን ነገር ሙዚቃዊ ስልት ከሌለው ነገር ያውቀዋል። ስለዚህ በአሁኑ ሰዓት በብዛት ያሉት ሁሉም አልልም ይህንን ነገር ያላጣሩ ናቸው። እዚህ ነው አንዳንድ ጊዜ ፊትና ያመጣሉ። መልእክታቸው ጥሩ ነው አይደለም የሚለው ውስጥ እንዳትገቡ። አንዳንድ ሰዎች ዘፈን እንዴት ነው ሲባለው ዘፈን ጥሩ መልእክት ካለው ሰዎችን ወደ መልካም ባህሪ የሚገፋፋ ከሆነ አይከለከልም ይላሉ። ይሄ ውድቀውን አባባል እንደሆነ ሁሉም ያውቀዋል። ግን በኋላ ደግሞ ለምን ዘፈን ትፈቅዳላችሁ ሲባሉ እኛ እኮ ዘፈኑን ሁሉንም አልፈቀድንም። እኛ የፈቀድነው ምን አይነት ነው? ጥሩ መልእክት ያለውን ብቻ ነው ይላሉ። ያ ጥሩ መልእክት ያለውማ ከዘፈንነቱ ጋር ንግግርም እኮ እንደዛ ነው አይደል? ማንኛውም ንግግር ጥሩ መልእክት ካለው ይፈቀዳል፣ ጥሩ መልእክት ከሌለው ይከለከላል። ስለዚህ ዘፈንን ፈቅደዋል ነው የሚባለው አንድ ሰው ይህንን ካለ። ምክንያቱም መጥፎ መልእክት እያለው ራሱ አይፈቀድም ይፈቀዳል የሚል የለምና። ለማንኛውም በአሁኑ ሰዓት ያሉት በብዛት ይህንን የሙዚቃ ስልት እየተከተሉ በመሆናቸው ብዙ ዑለማዎች ይቃወሟቸዋል። ከዚህ አልፎ ተርፎ ደግሞ በድሮ ጊዜ ሶፊያዎች ይጠቀሙበት የነበረውን ስልት የተጠቀሙ ከመሆናቸው አንጻር እንደዚሁ የተከለከሉ ናቸውና ማለት ነው። ለማንኛውም ይህንን የተከለከለውን የሙዚቃ ስልት የተከተለ የዜማ አጣጣል ስልት ሁሉም ሰው ያውቀውና ከዚህ መጠበቅ ያስፈልገዋል። በብዛት ለዚህ ነው ብዙ ሰዎች ተሰባስበው ነሺዳ ሲሉ ታያለ። እንዴት ነው ብዙ ሰዎች ተሰባስበው ነሺዳ ሊሉ የቻሉት? እንዴት ነው ዜማውን ያወቁት? ከዛ በፊት በደንብ ተለማምደው ነው አይደል? እንዴት አልተለያየም የዜማ አጣጣላቸው? ልክ እንደ ሙዚቃ ተለማምደው ነው። ተግባባ። ለብቻ የሚሉት ነሺዳ ከሆነ ግን ምናልባት በተለያዩ የዒልም ግጥሞች ላይ አንዳንድ ጊዜ እንደምታገኙት አይነት ከሆነ ይሄ ችግር የለውም። ለምሳሌ አልፊየት ኢብኑ ማሊክ ሊሆን ይችላል፣ ኑንየት ኢብኑ ሙቀይም ሊሆን ይችላል፣ አልበይቱ ሊሆን ይችላል፣ አልፊየት ኢልዒራብ እንዲህ አይነት ወይም ሌሎችም ተራ የዙህድ ግጥሞችም ሊሆን ይችላሉ። አንዳንድ ጊዜ የሚነበቡባቸው ስልቶች አሉ። ያንን ስልት ስታሰሩ ሰውየው በራሱ የሚጥለው አጣጣል ነው። ዜማ ተምሮ ወይ ሰልጥኖ አይደለም። ሁሉም ይለያያል። ለዚህ ነው አነሳሱን መሀል ላይ የሚለውን መጨረሻ ላይ የሚለውን ስታየው የተለያየ ነው። ድገምልኝ ብትለው አያስታውሰው ምን እንዳለ። እንደ ዘፈን አይደለም። ተግባባን። ነሺዳ ግን ራሱን የቻለ ዜማ አለው። ያንን ነሺዳ ዜማውን ከቀየርክበት ላላ አልቻልክበት ይላል። ላላ ቀየርከው አበላሸው ይላል። ቁርአን ስትቀራ ግን አንድ ጊዜ በሆነ አጣጣል ቀራው ያንን አንቀጽ አስ እስቲ ድገምልኝ ስትለው ትንሽ አጀማመርህና አጨራረስህ ከተለያየ አበላሸው የሚለው የለም። አንተ ራስህ አታስታውሰው ነው ቀራው እንኳን ሌላው ይቀራል። ለምን የሙዚቃ ስልትን የተከተለ አይደለም እና ማለት ነው። ልክ እንደዚሁ ከሆነ የተፈቀደ ይሆናል፣ ካልሆነ ደግሞ የተከለከለ መሆኑ አጠራጠርም። በዚህ ላይ ደግሞ በዛሬ ዘመን ነገሩ ሁሉ በጣም እያደገ ከመሄዱ የተነሳ
ከሙዚቃው ስልት ባሻገር ሌሎች የሚጨመሩ ነገሮች አሉ። ከሙዚቃ ማስተሪያ ባሻገር ስለዚህ እስካሁን አልደረሰም። ልክ እንደ ዘፋኞች የቪዲዮ ክሊፕ ይዘጋጃል። የቪዲዮ ክሊፕ ተቀላጭ ዘፋኞች 5 ደቂቃ ዘፈን የሙዚቃ ቪዲዮ እንደሚለቁት የነሽዳን ቪዲዮ ይለቀቃል። ነሽዳውን የሚያዜመውን ሰው ስትመለከት ልክ ዘፋኞች እንደሚያደርጉት ነው የሚያደርጉት። አንገቱን ሲነቀንቅ ስሜቱን ሲያሳይ አንተ ባትሰማው ኖሮ ማለት ከሩቅ የሚያሳይ የዘፋኝ መሆኑን አይጠራጠርም። ግን ሲያው ጺም አለው ማሻአላ አይሄማ ዘፋኝ ሊሆን አይችልም ይል ይችላል። በርግጥ አንዳንዴ ዘፈንም ሊሆን ይችላል ዘፈንም ይፈቀራል ብለው ከነጺማቸው የሚያዜሙ ስላሉ ማለት ነው። ለማንኛውም ይሄ ተከለከለ ነው የሚሆነው። ምክንያቱም አንድ ጊዜ ቢልሙናሰባ አልሐሰን አልበስሪ ጋር አንድ ሰው መጣና ጥያቄ አቀረበለ ما تقول في الغناء في الغناء سين بالالف المقصوره الحسن البصري اسو ياله مسرو في الغناء عفوا عفوا اسو ياله في الغناء ما تقول في الغناء ما زي ما قلت مسرته زي ما نو غناء يبالو ما عندها الحديثوش لاي غناء يفكر مهون يميتقو ملك تستاغنيو زفن تفكر ما غير لا من غناء مالس بقنقوي يزتو ما زي نو يتفكرنا يتكلكل ما زي من الله وكان انقدر موسيقى سنتين يتكتلو زي ما بتفطراي ملكو ينغورغور كهونه ايه لماننياوم ما تقول في الغناء سلو في الغناء بلو سلا هبت يتيقوا مثلا في الغناء بالالف المقصوره مالك ما مناله الحسن نعمه الشيء الغناء الغناء يتصدق توصل به الرحيم ويفعل به كذا وكذا زمدنا ان الناس اللي قتل بشرا حطام كدرك الله سبحانه وتعالى يا الله فضل الناس روتانو صدقه يسطال زمدنا اللي قتل بهالا يهن اكو ادله يتيقوا هذا منين يتيقك انما اعني الشدوه الشدوه مالك منين الشدوه اللي يتيقوا እንደዚህ ነው ነው በተግባር ሊያሳየው ፈልገው ከዘራውን ተፋደረገና አይኑን ያጎረጠረጠ ጅንግላቱን ያንቀሳቀሰ ይሁን ነገር ማዜም ጀመረ። الحسن البصري سيومن قالوا ما كنت ارى ان عاقلا يفعل مثل ذلك امر ان لسون ذلك ነገር ይፈጽማል ብዬ በፍጹም አላስብም ነበር ተግባባን። የተፈቀደ አዛዝ يعني የዜማ ተጣል ቢሆን ራሱ አፈጻጸሙ አንዳንድ እንዲከለከል ያደርገዋል። ልብ በሉ ልክ عائشة رضي الله عنها ان ጊዜ ዘመኖቿ በመገረዛቸው የተነሳ ህማም ስለጠናባቸው እንዲያው ከህማሙ የሚያስረሳቸው ነው የሚያጫውታቸው ሳምጡ ተብሎ የሆነ ሰው ተላከ። ያ ሰው ያጫውታቸው ያለ እሷ ስታልፍ እሱ ጸጉሩ ትልቅ ጎፈሬ ነገር ነውና ጎፈሬውን እንደዚህ ያንቀሳቀሰ የሆነ ነገር ሲላቸው አየች። የሆነ ነገር እየዘየሚ ማለት ነው። በይሳት ነው አለች عائشة رضي الله عنها اوف الشيطان اخرجوه ايه شيطان اصل تقبلوا تقطط بلا تقطط اصطاتك فزي يتفكر ان غير راسه افتاطمناني اللي كلكل ادرغوال ليلى مثال يستاتوا عند سو يتفكر يا متط عينت حلال كبسم يهون كذا موجه على وهم يعني النجر لك متط تطيوش بميططط ملكو يميططابتن وانجا يمطط وانجا ادرغو مرطو متطيوش بميططط يميططط بمسر اكبابينا ሁኔታ ይሄን ነገር አዘጋጅቶ ያንን አስሮ ከተጣ የሚከለከል ይሆናል። የሚጠጣው ውሃ ቢሆን እንኳን ማለት ነው። ከሌላ ሰው ጋር መሳሰስ ነው። ያንን ሽዳ ከብለኝ ፍጹም ነው ከተጣ ከዘፋኞች ጋር ነው። ተመልከት ቀደም ቪዲዮ ክሊፕ አለ። ያ ቪዲዮ ክሊፕ በዚህ መልኩ አንገቱን ያወዛውዛል። ሌላ በኩል ደግሞ ህዝብ ተሰብስቦ ለሰዎች የነሽዳ ፕሮግራም ወይም ኡምሲያ የነሽዳ ለሊት ተብሎ ሲያቀርብ ከኋላ የሚያጅበው ተብረቅራቅ የሆነ يعني ابواب متحرك እንደዚህ እንትና ባያችሁ ቀለም ብሎ ከዛ በኋላ ወዲያ ወዲህ የሚለው ብርሃኖች የተለያየ አይነት ቀለም ያላቸው መብራቶች ይሄን የት ነው የምናቀኙ? ዘፋኞች ጋር ነበር ድሮም ታውቃ አይደል? እነሱ ጋር ነው። ልክ ሲጨርስ ደግሞ ይጨበጨብለት ይፋጭና ይደጋም ይሉት። ከዛ በኋላ ደግሞ የነሽዳ አልበሞችን ስትመለከት እንደነበር ድሮም ይባላል። ገጣሚ የከሌ እንትኑ የከሌ አዳ ፉላ የዘፋኞች የነሽዳዎቹን ቁጥር 1 ስንደይቃ ነው እንደዚህ ቁጥር 2 ከዚህን ካሴት እንደምታወራ ከዚህ አንፃር ብዙ ዕለማዎች ነሽዳን በዛሬ ዘመን ተቃውመዋል ማለት ነው። መነሻው ነሽዳ የሚለው ቃል አይደለም ተግባባን። መነሻው አፈጻጸሙ ነው። ዛሬ በብዛት እየተፈጸመበት ያለው ሂደት የሚያስከለክለው ስለሆነ ነው ማለት ነው። هذا والله اعلم وصلى الله على محمد وعلى اله وصحبه اجمعين